በስልጣን ላይ በነበረ ጊዜ ከሀገርና ከህዝብ በዘረፈው ገንዘብ ተማምኖ ኢትዮጵያን ለማፍረስ የተማማለው አሸባሪ ኃይል ጸሃይ ያዘከዘከችበት መሆኑን በርካታ መልካች ማኞች ፍንቱ ብለው መታየት ጀምረዋል። ለዚህ ማረጋገጫው ደግሞ ዶክተር ደብረጽዮን ገብረሚካኤል አደራድሩን ብሎ ለአንቶኒ ጉተሬ ጻፈ የተባለው ደብዳቤ አንዱ ነው። በርግጥ የጨነቀለት ሆነበት እንጂ ያሸበረው አትመሪ የሚሆን ጀሌዎቹ ሰላምን አምረረው የሚጠሉ የሰይጣን ታላቅ ወንድም ስለመሆናቸው በተደጋጋሚ የተሰጣቸውን የሰላም አማራጭ የቀበሩ ህልመኛ መሆናቸውን የቅርብ ጊዜ ትዝታችን ነው። በጦርነት ተወልደው በጦርነት የኖሩት ህዋታውያን መጨረሻው በጦርነት እንዲያበቃ ወስነው በገዛ ሀገራቸው ዜጋ ላይ አፈሙዝ ማዞራቸው የክደት ጥጋቸው አንድ ማሳያ ነው። የሆነ ሆኖ በየጎሮ የደበቁትን መሳሪያና በደና ቀን ያሸሹትን ገንዘብ ተጠቅመው በወንድ መዝባችን ላይ ጥቃት ቢያደርሱም ኢትዮጵያውያን ግን አሁንስ በቃም ብለው ሀገር በቀሉን ጥላት አምርረው ሊታገሉት ከፊት ለፊት ብረት ይዞ ከመጋፈት በዘለለ ያላቸውን ጥሪት እያዋጡ ግባተ መሬቱን ለማፋጠን እየተረባረቡ ነው። በየአካባቢው ወጣቱ ተደራጅቶ ጸጥታውን ከመጠበቅ ባለፈ ልጆቻቸውን መርቀው ወደ የማሰልጠኛው የላኩ ወላጆች ለህናውኔ በየለቱ ወደ ጦር ግንባር የሚላኩ የእርድ ከብቶች እናቶች የሚያዘጋጁት ስንቅ እንደዚሁም በተለያዩ ማህበራዊ ሚዲያ ስላሸባሪ ህዋት ክፋት የሚለቀቁ መልእክቶች ከብዙ በጥቂቱ የሚጠቀሱ ናቸው። ኢትዮጵያን እንዲህ በአንድነት እንዲነሱ ያደረጋቸው ጉዳይ ደግሞ በጭካኔ ወደር ያልተገኘለት ሸፍጠኛና ሻጥረኛ ህዋት በስልጣን ላይ በነበረ ጊዜ ከሰራው ግፍ በዘለለ የብዙ ዓመታት ታሪክ ያላትን የጥቁሮች የነጻነት ተምሳሌትና የምስራቅ አፍሪካ አይን የሆነችውን ሀገራችንን ለማፍረስ ሲውል ወርዳለው ማለቱን ከመስማት በዘለለ ወደ ተግባር በመግባቱ ነው። ጁንታ በወረራቸው የአማራና አፋር ክልል ንጹሃን ላይ የጅምላ ግድያ ከመፈጸም ባለፈ ለአቅመ ሔዋን ያልደረሱ ህጻናትን ደፍሯል። አካላዊ ቁመናይ ሰዋይ ቢመስልም ህሊና ቢስነቱን ቁልጭ አድርገው ካሳዩን አልተሰሜ ታሪኮች መካከል እንስሳትን በአረር ማቃጠሉና የቻለውን ያህል ዘርፎ ያልቻለውን የህዝብ ሀብት በምቀኝነት ማውደሙ ሌላው ሂሳብ ማወራረጃ የጭካኔ ጅራፍ መሆኑን በሚገባ አሳይቶናል። ሌላው የዚህ ቡድን አስገራሚ ጉዳይ በየኩሽናው የተገኘውን ብኮና ድፍድፍ እየተሸከመም ሄዱ ነው። ምናልባትም በሊትና ድፍድፍ ዘራፊነቱ የመጀመሪያው ስለመሆኑ ታሪክን ለማገላበጥ ምርምር የሚጠየቅ ጉዳይም አይመስለኝም። በእርግጠኝነት እሱ የመጀመሪያ ነውና ያለ የሌላ አቅሙን አቀናጅቶ የተጠቀመው ጁንታ በሀገር ቤት ከወሸመው ሸኔ ጀምሮ በውጭ ሀገር ካሉት እንደባላዮቹ ጋር ሊያፈርሳት ያሰባትን ኢትዮጵያ ለማፍረስ ግን የሚፈቅድለት ኢትዮጵያ ያለመኖሩን አሁን እርግጠኛ ሆኗል። ከዚያም አሳየው ቀደም ሲል በቁጥጥር ስር ናቸው ያለ ፎቶ የተነሳባቸው ቦታዎች በጀግናው መከላከያ ሰራዊታችንና በጸጥታ ኃይሎች እንዲሁም በህዝብ አንድነት ነጻ የወጡ ነው። የተበታተነው ኃይልም ኢትዮጵያንን የተባበረ ክንድ እየቀመሰ ነው። በየጎሬ የደበቃቸው ተተኳሾችም እየተመናመኑበት በየስርቻው የተወሸቁ የነዳጅ በርሜሎችም ባዶነታቸው እያረጋገጡለት ነው። በተለይ በስሙ ሲነገድበት የኖረው የትግራይ ህዝብም ከዕለት ጉርሱ ማጣት ጋር ተያይዞ ኑሮ እንደ በረሃ ሀሩር አንድዶታል። ጥሞናውን በደንብ አጣጥሞታል። ማን ይሻለው እንደሆነም ከሊቀ ሰይጣኑ ወያኔ ክፉ ስራ በሚገባ ተረድቷል። በእርግጥ የትግራይ ህዝብ በፊትም ተገዶ እንጂ ወዶበት አብሮ እንዳልኖረ የጁንታው ሰለባ ከሆኑት እነ ኢንጂነርም ብዛት አደሰ መረዳት ይቻላል። በየጊዜው ይህን ቡድን ከመቃወም ባለፈ ከገንዘብ ድጋፍ ጀምሮ ደም በመለገስ ዕለት ከዕለት ከኢትዮጵያውያን ጋር መሆናቸውን አረጋግጠዋል። በዓለም አቀፍ ደረጃም ከአንዴም 8 ጊዜ በዚህ ጉዳይ ስብሰባ የተቀመጠው የጸጥታው ምክር ቤት ኢትዮጵያ ችግሮቿን ራሷ ትፍታ በሚለው ከእውነት ጋር የቆሙ መንግስታት ድጋፍ ጁንታው ድንኳን ተክሎ ለቅሶ እንዲቀመጥ ማረጋገጫ ሰጥተውታል። ይህ ሁሉ ነገር ተዳምሮ አሁን ላይ ያለው ኢትዮጵያዊነት እንዳድዋ ሁሉ ተጋምዷልና የጁንታው መደምሰስም ስለተቃረበ እነ ልቀ ሰይጣን ንስሐ ይግቡ። ታሪካዊ የጀጨው መድኃኔዓለም ቤተክርስቲያን በአሸባሪው የትንቅ ቡድን ከፍተኛ ጉዳት ደረሰበት። በ3ኛው ክፍለ ዘመን እንደተመሰረተ ይገለጻል። የፈለገ ጻይ በቅሎ አገት ጀጨው መድኃኔዓለም ቤተክርስቲያን መርጌታ አብራራው መለስ ጀጨው መድኃኔዓለም ቤተክርስቲያን ካቴድራል ገዳም ገንዘብ ያዝናቸው ትናንት ምሽት አሸባሪው የትንቅ ወራሪ ቡድን በከባድ መሳሪያ ጥቃት ቤተክርስቲያኑን ማውደሙን ተናግረዋል።
መርጌታ አብራራው የሽብር ቡድኑ በእምነት ተቋማት ላይ ይህን መሰል ውድመት ማካሄዱ ለጸረ ህዝባዊነቱ ማረጋገጫ ነው ብለዋል። ይያጠፋናችሁ ነው ምን ሄዶ ብለው ነበር እንዳሉትም አድርገውታል። አሸባሪው ቡድን ባደረሰው የከባድ መሳሪያ ጥቃት የቤተክርስቲያኑ 14 መስኮቶች፣ 5 በሮች፣ ህንጻውና ጣሪያው ከፍተኛ ጉዳት ደርሶበታል ብለዋል። መርጌታ አብራራው የሽብር ቡድኑ በግቢ ውስጥ የሚገኙ ጽዋትንም እንዳወደመ ተናግረዋል። የገዳሙ ፍልፍል ዋሻም በአሸባሪው ቡድኑ መፍረሱ ተጠቁሟል። በተክርስቲያኑ ወደ ነበረበት እንዲመለስ ርብርብ እንዲደረግ ጠይቀዋል። በአካባቢው ሆነው በተክርስቲያኑን ያስመጡ ግለሰቦችም በጸጥታ አካላት ቁጥጥር ስር እንዲውሉ ተደርጓል ብለዋል። ጨጨው መድኃኔዓለም በተክርስቲያን ከተመሰረተ 1500 ዓመት ያስቆጥሯል። የበርካታ ቅርሶች ባለቤት ነው። በደቡብ ጎንደር ዞን ላይ ጋይንት ወረዳ የሚገኝ ሲሆን ከአዲስ አበባ 754 ኪሎ ሜትር፣ ከባህር ዳር 195 ኪሎ ሜትር፣ ከደብረ ታቦር 90 ኪሎ ሜትር ይርቃል። ከጥንት ጀምሮ መንገደኞች ከወሎ ወደ በጌ ምድር ወይም ከበጌ ምድር ወደ ወሎ ጉዞ ሲያደርጉ ጨጨው ላይ እረፍት ማድረጋቸው ዛሬም የደረሰ ባህል አለ። ጨጨው መድኃኔዓለም ሙሉ ስሙ የበቅሎ አግድ ጨጨው መድኃኔዓለም ይባላል። የጥንት ነገስታት ሳይቀር በጨጨው ሲያልፉ ከበቅሏቸው ወርደው ተሳልመው የሚያልፉበት ቅዱስ ቦታ ነው። ነገር ግን ይህ ሽፍታ ቡድን በከባድ መሳሪያው ድሞታል። በርግጥ ነገና ከጥንስሱ የትግሉ ዋና አላማ ጸረ ጽዮናዊ ነበር። ታፍራና ተከብራ የኖረችን የኢትዮጵያ ኦርቶዶክስ ቤተክርስቲያን አከርካሪውን ለመስበር በማኒፌስቶቸው ላይ ጭምር ጽፈው በእጅጉ ሲተጉ የነበሩ ናቸው። ፋሽስት ወያኔ በሽፍትነት ዘመኑ ቤተክርስቲያንን አምሮ መታገልና ማዳ ከሚፈለገበት ምክንያት ከዋጥንስስ ጀምሮ ፖሊሲ አውጪ አመራር ሰጭና አዋጊ ኮማንደር የነበሩት ያሁኑ ዶክተር አረጋዊ በርሄ የህዝባዊ ወያኔ ሀርነት ትግራይ ፖለቲካዊ ታሪክ 1967 እስከ 1983 በሚል መጻፋቸው ወያኔ በወቅቱ ቤተክርስቲያንን አምሮ መታገልና ማዳ ከሚፈለገበት ምክንያት የኢትዮጵያ ተዋህዶ ቤተክርስቲያን በህዝብ ውስጥ ያላት ተቀባይነትና በሀገር አንድነት ላይ ያላት ጽኑ አቋም እግዚአብሔር የለም ብሎ የሚያስተምረውን ሶሻሊዝም መቃወሟ በሰንደቅ ዓላማና መሰል የኢትዮጵያ መግለጫዎች ላይ የነበራት አስተምሮ እና መገንጠልን መቃወሟና የሀገሪቱ አንድነት ድጋፊ በመሆኗ በወያኔ ጥርስ ውስጥ እንድትገባ ምክንያት እንደሆነ ነግረውናል። ህወሓት ከዚህ ስሪቱ አንጻር ቤተክርስቲያንን ቢያወድም የሚያስገርም አይሆንም።